በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። ምስጋና የባሕርይ ገንዘቡ የሆነ ቅዱስ አምላካችን ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። በዛሬው ፕሮግራም የእመቤታችን የቅድስት ድንግል ማርያምን ልደት ወይንም ውልደት ምክንያት በማድረግ የሚከተለውን ፕሮግራም ይዘንላችሁ ቀርበናል። ተከታተሉ። ልደታ ለማርያም ድንግል። ኢያቄምና ሐና ሰማይን ወለዱልን፣ ሰማያቸው ደግሞ ፀሐይን አወጣችልን፣ ወለደችልን፣ አስገኘችልን። የዓለማችን ወላጆች ነቢያት ሐዋርያትን፣ ጻድቃን ሰማዕታትን ወልደው ከብረዋል፣ ተመስግነዋል። ኢያቄምና ሐና ግን ፍጥረት ሁሉ በአንድነት ቢሰበሰብ በእግሯ የረገጠችውን ትቢያ እንኳን መሆን የማይችል የሰማይና የምድር ንግሥት የእግዚአብሔርን እናት እመቤታችን ማርያምን ወለዱልን። ኢያቄም ወሐና ለእግዚአብሔር የሥጋዌ አያቶችም ተባሉ። እስኪያረጁም ድረስ በመካንነት አዝነው ጸልየዋል። ንጽሕናቸውና ደግነታቸው ተመስክሮላቸው ድንግል ማርያምን አግኝተዋል። ከአዳም ስህተት በኋላ ያለ ጥንተ አብሶ የተወለደችው የመጀመሪያዋ ሰው ድንግል ማርያም ሆናለች። ለጨለማው ዓለም የብርሃን መቅረዝ ሆና ትጠቅመን ዘንድ አንድም ትንቢቱና ምሳሌው ይፈጸም ዘንድ እመቤታችን ቅድስት ድንግል ማርያም በዚች ቀን በሊባኖስ ተራራ ትወልዳለች። ሙሽራዬ ሆይ ከሊባኖስ ከእኔ ጋር ነይ። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 8። ከነገደ ይሁዳ የሚወለድ ቅዱስ ኢያቄም የሚባል ደግ ሰው፣ ከነገደ ሌዊ ወይንም ከነገደ አሮን የተወለደች ሐና የምትባል ደግ ሴት አግብቶ በሕጉ ጸንተው በሥርዓቱ ተጠብቀው ይኖሩ ነበር። ነገር ግን በዘመኑ ሰዎች ልጅ የላቸውምና በሚል ይናቁ ነበር። ኦሪታውያን ልጅ የሌለውን ከጸጋ እግዚአብሔር የራቀ ነው ብለው ያምኑ ነበር። ኢያቄምና ሐና ልጅ እንዲሰጣቸው ሲያዝኑ ሲጸልዩ ዘመናቸው አልፎ አረጁ። እነርሱ የሚያመልኩት የአብርሃምና ሳራን አምላክ ነውና ተስፋ አልቆረጡም። የለመኑትን የማይነሳ ጌታ በስተርጅናቸው ድንቅ ነገርን አደረገላቸው። አንድ ቀን እርግቦች ከጫጩቶቻቸው ጋር ሲጫወቱ የተመለከተችው ቅድስት ሐና ፈጽማ አለቀሰች። እንስሳትና አራዊትን እጽዋትን ሳይቀር በተፈጥሯቸው እንዲያፈሩ የምታደርግ አምላክ ምን ነው? ሐናን ድንጋይ አድርገህ ፈጥረሃታልን? ብላ አዘነች። ይህን የተመለከተ ቅዱስ ኢያቄም ወደ ተራራ ወጥቶ ሱባኤ ያዘ። ለአርባ ቀናትም ሲጸልይና ሲማልል ቆየ። በአርባኛውም ቀን ሁለቱም ሕልምን ያልማሉ። እርሱ ነጭ ርግብ ሰማያትን ሰንጥቃ ወርዳ በሐና ቀኝ ጆሮ ገብታ በማኅፀኗ ስትደርስ አየ። እርሷ ደግሞ የኢያቄም በትር አብቦ አፍርቶ ጣፋጭ ፍሬውን ሰው ሁሉ ሲመገበው አየች። ቅዱስ ኢያቄምም ከሱባኤ እንደተመለሰ ያዩትን ተጨዋውተው ፈቃደ እግዚአብሔር ይሁን አሉ። ለሰባት ቀናትም በጋራ እግዚአብሔርን ሲለምኑ ሰነበቱ። በሰባተኛውም ቀን ማለትም ነሐሴ 7 መልአከ ብስራት ቅዱስ ገብርኤል ክንፉን እያማታ ወደ እነርሱ ወረደ። ዓለም የሚድንባት የፍጥረት ሁሉ መመኪያ የሆነች ልጅ ትወልዳላችሁ ብሏቸው ተሰወረ። እነርሱም ደስ ብሏቸው እግዚአብሔርን አመሰገኑ። እንደ ሥርዓቱም አብረው አድረው እመብርሃን ትጸነሰች። ድንግል ሆይ ኀጢአት ባለበት ሥጋዊ ፍትወት የተጸነሽ አይደለም እንዳለ ሊቁ በቅዳሴ ማርያም። ድንግል ሆይ መጸነስሽ ያለ በደል ያለ ጥፋት ነው፣ የተወለድሽበት ማኅፀንም ቅዱስ ነው። መጽሐፈ ሰዓታት። እመቤታችን ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ትወልዳለች። ለጨለማው ዓለም የብርሃን መቅረዝ ሆና ትጠቅመን ዘንድ ወላዲተ አምላክ ተወለደች። እመቤታችን ድንግል ማርያም ጣዕሟ፣ ፍቅሯ፣ ጸጋዋና በረከቷ ይደርብን፣ አሜን። ግንቦት 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ የእመቤታችን የቅድስት ድንግል ማርያም ውልደቷ፣
ይከበራል። ሁለተኛ የቅዱሳን ያቄምና ዋሃና የእናትና አባቶቿ በዓልም በዚች ቀን ተደይ ከበባላቸው ታስቦ ይውላል። ሶስተኛ ቴክታና ጴጥሪቃ የእመቤታችን አያቶች ናቸው። ይህም በዚች ቀን ታስበው ይውላሉ። አራተኛ አባ ሕርያቆስ ዘሀገረ ብህንሳ የእመቤታችንን ቅዳሴ የደረሰ ቅዱስ ነው። የዚህም ቅዱስ ዓመታዊ በዓሉ በዚች ቀን ተከብሮ ይውላል ማለት ነው። መሰረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የተደረገው ድንቅ ነው። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱም ራሱ ልዑል መሠረታት። መዝሙረ ዳዊት ምዕራፍ 86 ከቁጥር 1 እስከ 5 ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኰት ወይሴብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።